እንዴት ናችሁ? እንዴት ናችሁ? እዛ ጋር ዜብራ ምናምን አይታችኋቸው አላ የሚል ሀያ ምናምን በፈጣሪ I wanna be a baby. ወፍ ቤቶቹ ንግባ? ወፍ ቤቶቹ ንግባ ነው ወይስ? አይ ለእንቱ ነው ሳይሆን የሚታየው ነገር ከዚህ በኋላ እንትን ብቻ ነው። የክልል ጎሽ አለ ያ የመንግ እንግዲህ ያ እብድ ስኮኑ እንደዚህ ነው። አዲስ አበባን እዚህ ጋር እዩዋ። አብይ ለራሱ ቤተ መንግስቱ ነው ይሄን ቪው ያያል። እሺ ይሄ ሄር ነው አይደል? እቺ እዚህ ጋር ምን ትባላለች መሰላችሁ? ኦስትሪች። This one is ostrich bro. ሰጎን ወሳኝ ነገር ናት። አች ደህና ነሽ? ደህና ነሻ? አሁን ሲቆም ረዥም ነው። ስማ ልዩነቱን እያየህ ነው? ምን አይፎን እና ሳምሰንግ ተወደደ አይደለም? እኔ ላይ ሰጎኑ እንደዚህ ቦታ አግኝታ መሀል አዲስ አበባ ላይ ትቀመጣለች። የአዲስ አበባ ህዝብ ምን ቦታ ነው እሰውት? ያ ሁሉ ለሰጎን የተሰጠ ቦታ ነው። አሁን ፖለቲካ ነው ያወራው ሰው ዋሊያ ኦስትሪች ሰጎን የሜዳ አህያው ነው። ወይስ ከሜዳ ላይ መጥቶ አዲስ አበባ ላይ ቦታ አግኝቷል? የሜዳ አህያ ፈጣሪ ያሳያችሁ ወይ አዲስ አበባ። የሚያልቅ አይነት አይደለም እኮ አያችሁታ። አሁን እንግዲህ ሁላችሁም ማለት ነው ክልላችሁን የምታዩበት ቦታ ደርሰናል። ሁላችሁም እንግዲህ ክልላችሁን የምታዩበት ቦታ ላይ ነው የምንገኘው። መጀመሪያ ግን አህያ ክልል ያላችሁ ሜዳ አህያ የትኛው ክልል አለ? አ ቪው ሲያምር፣ ቪው ሲያምር። ይህ ሰማዩ እዛ ጋር ቀየ ሲያምር ቪው። ካሜራማን ይቀጥረኛል አብጅ አሁን በዝናብ አት ሽታለሁ። ይሄ ይበላል የሚባል ነገር አለ? በሬ ማለት ነው? በሬ ማለት ነው? የዱር እኮ ያ የዱር በሬ ትክክለኛው አባባ መጡ። ማንን አይተው ነው? በጣም የሚገርማችሁ ነገር እኔ አምስተኛ ስመጣ ነው 1500 ብር ስንት ህዝብ እንደሚከፍል እሰቡት። ዶክተር አብይ ማለት ዶክተር አብይ ወይ ዶክተር አሁን ክልል አንድ ደርሰናል። ዛሬ በቃ ኢትዮጵያን ነው ማዞራችሁ። አሁን አክሱም ነን። ጦርነት ምናምን ይላሉ፣ ይሁት ሰላም ነው ውሸት። የአክሱም ሐውልት አክሱም፣ የአክሱም ሐውልት ጦርነት እያሉ ሸወዱ ነው። ሰላም አይደል? እዚህ ጋር ነጃሽ አለ። ባሮጡ ዝናብ እንዴት እንደቀጠቀጠኝ አልገባችሁ። ደግሞ ዝናብ እንዲህ እየጣለ መብራት አለ ቤተ መንግስት። አይ ጠህሎኑ ልጋብዛችሁ
ይሄ ያዲግራት ምግብ ነው ወላሂ አዲግራስ መራቀዋለሁ በዚች በጠጅ ነው ግን እንጂ ተህሎ ይባላል ተህሎ እንዴ ትግራይ እኮ ነው ነበር ስለ ነጃሺ አንድ ነገር ላችኋለሁ ነው እስከዛ እነሱ እየጎበኙ ይምጡ ትልቅ ባለ ስልጣን ጋር ስለሆነ ነው እነሱ ላለማሳየት ነው እሺ This one is Najashi Manik. Where is it? You're not. You're not going to know Najashi Manik. Ah, I'm not going to know. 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 እየተፍታታችሁ ያው መፍታታት አለባችሁ አሁን ደግሞ ገንዘብ ጎፈንድሚ ከፍታለሁኝ ጫማዬ ተበላሽቷል ነው ይቀር ነው በቃ ታዋጣላችሁ ለጫማ ቀልድ ቀልድ ነው ደግሞ አፋር ነው አዎ ክል ሶማሌ ነው እንጂ ሶማሌ ነው ሶማሌ ነው እሄ ሶማሌ ነው ሙስጠፌ ጋር አሁን ደግሞ አማራ ዛ ነው በዛው እንውጣ ነው ይሄን እንዙረው ደስ እንዳላችሁ ሰዓት 1 ሀያ ደቂቃ አለ አሁን ጅጅጋ ያደርሰናል እንግዲህ ይገርማችኋል ከአክሱም አሁን ፍጥነታችን አንተ እንዴት ነው በፕራይቬት ጀት ነው እየተጓዝን ያለ ነው በዛ ነው በሃያ ደቂቃ ውስጥ ከ ሙስጠፌ መሐመድ ግብዣ ሲያደርግላችሁ እዚህ ነው የምትመጡት አይ ያ እንዴት ነው አፋር ጭፈራ ወላ ለኢንስታግራም ለነገሩ ኢንስታግራም ተው እስኪ እስኪ አመድ ኑ ኑ ኦኬ በደ ኖ ሌሎቹን እናያቸዋ በዛ ነበር አመን መግባት ነበር አሁንም ማሳ ደርሷል ዝናብ ነው ኖ እንዴ ኦ ጭልምልም አረክብነሽ ከፍለን ነው እንግዲህ ከፍለ ፈጣሪ ያሳያል ከፍለን ነው እንግዲህ ውጡ ሰዓት ደርሷል ዝናብ ይሉናል ግን ከፍለን ነው አረ ኢትዮጵያ አረ ኢትዮጵያ አይ አይደለም በዚህ በቃ ግዴታ እዚህ ጋር መተን ኦሮሚያ እንድናይ ነው አረ ያልኩ ነው እዛ ኮን አፋርና ሰው ኮንዶሚኒየም አቶ ይጨናነቃል እዚህ ጋር ባዶ ሜዳዩ እዩ እዩ እዚህ ይጣራ 140 ካሬ 2 ሚሊዮን ብር ነው አዲስ አበባ ቀልዱ ይሄ ደግሞ ጋምቤላ ነው ይሄ ድንጋላ እንትን ነው ሐረር ነው ይሄ ሐረር ነው እሰይ ቤተ መንግስቱን አዙሮ ቀድም ተከተከተን እኮ ዝናብ እዛ እዛማ ቆየን የቤተ መንግስቱን የት ነው የምትሉ ሰዎች አታውነትን ለምንድን ነው የሰፋው ግን ወዳው ለምንድን ነው ቦታው ሲሰፋ አይ እሱ እንኳን እንደ ቆዳሽ ጥፋታችን ነው ትላለ እውስቱ ብዙ ጥፋት ነገር አለው እሱ ኩራ ኩራ ቡራ እንደውም አሁን እዚህ ነው ዝጋ በዝናብ ያው ስክሪን ይሰራል እይ ለውጥ ኢትዮጵያን ያለ ነው ይገርማችኋል አያችኋ ወይኔ መብራት አይጠፋም እኛ ሰፈር ዝናብ ጠብቃለ እንዴት እንደሚፈራሩ አዲስ አበባ ሆናችሁ ለራሱ ብዙ ልዩነት አለ እሄ እንትን ባህል ነው ጭሌ ይባላል
ይሄ ደግሞ አለንጋ ነው ሲጋቡ የሚጋረፉበት ነው። ስለዚህ ጀበና ታሪክ የሚያቃለ እቱ ስለዚህ ባለ ሁለቱቱ ሁለት ሲኒ ላይ ይቀዳል አይደለም እና ሌላ ታሪክ ኮሜንት አርጉልኝ። ታሪኩን እስቲ ኮሜንት ያርጉልኝ። ግን የራሱ የሆነ ታሪክ አለ። አዎ ሁለት ጡት ያለው ጀበና እንትን ነው ይሄ አባንደኛው በኩል እንትን ነው ምንድነው ቅቤ ባንደኛው በኩል ቡና ቡና በቅቤ የሚፈልግ ሰው እንደዛ ይቀዳል። እንዴት ብሎ ይወጣል ቅቤ ለብቻ ቡና ለብቻ ነው ተከፍሎ አለ ሁለት ነው የምር ነው የምር ነው ተከፍሎ ነው። አይሽ እንደዛ ነው ነኝ ቅቤና ቡና ነው የሚቀዳው። እቺን እንደ አይሰጡን ነው እንዴ? አብርሃምን እኮ አሳይቻለሁ ባለፈው መጣይለ መስነፍ ይባላል አህመድ አይደለ? የባለፈውን ልብስ እዚህ አምጥተው አንተን አስገቡታል። ይሄ ደግሞ ከሰንበቴ ጀምሮ እስከ ራያ የሚለበስ ነው። ይሄኛው ግን እዚህ የተቀመጠው ኦሮሚያ ክልል ላይ ነው። ለምን አንተ ልጅ ይገርማችኋል። አሁን መውጫ በይን ነው በይን ነው መውጫ በወዳ ነው በዛ። እዚህ ጋር ደግሞ ኦዳ ባክ ፎቶ አንሳኝ ፎቶ አንሳኝ ለኢንስታግራም ሊሆን አላነሳ። አረ ፕሊስ ነይ ከላይ ባሉጣ ናና እሺ። ድሮም አያችሁታ የሀበሻ መቀኝነት። እኔ ገና ለገና ዶላር ይሰበስባል ብሎ ዱላ ይቀርታ። ይሄ ኦዳ ነው ሁላ ቡሎ እንተ እንዳይበረግ ይቆሰ ልጓም ስለለለ አያ የኢትዮጵያ ህብረተሰብ አያ እንዴት ተለያይተን እንደምንኖር መንግስትና ህዝብ። አይ ሰው ብዙ ነው በዚህ ከሆነ ምን ነው ያው እዚህ ፎቶ አንሰኛል። ኦኬ እሺ ኑ ኑ ኑ እስቲ ፎቶ ፍትህ ለጫማ እኔ ማላልኩ። እሺ እሺ አረለ እሺ ግባሽ እዚህ ጋር እዚህ ጋር ወደዚህ አድርጌ ላንሳ ሰዎቹን ሳላስገባ። አሁን ፎቶ መነሳት ሲቹዌሽን ላይ ስላለን ካላሪ ሰላ ያያ አ አረ እኛ ሳት እች እኮ እንደዚህ ስለሆነ ነው። እሺ ዳንሳ ማ አሁን ሁላችሁም ኢንስታግራም ላይ የገባችሁ ፎሎ ታደርጉኛላችሁ ወዳችሁ ሳይሆን በግዳችሁ ይሄን ፎቶ ለማግኘት ማለት ነው። የመንግስትና የህዝብ ልዩነት ትላለ። መንግስት እዚህ ነው የሚዝናናው፣ ህዝብ ደግሞ በዘይት ነው የሚጉላላው። አያችሁታ ሚፍታህ አታግባና የሰው ሰርግ አድመቂ። ሚፍታህ አያግባና እዚህ በሰው ሰርግ ይዝናና። የውጭ ፓስፖርት ምናምን ካላችሁ መግቢያ ልንገራችሁ። ዋጋ አህመድ አሁን አንድ ሁዲ ግዛልኝ በረደኝ። አንድ ሁዲ ግዛልኝ በረደኝ።
ሰው ይጋባል ሚፍታህ ይውላል ሰው ይጋባል እኔ ልጉላላ እዚህ ኦሴ ቆረጣት እቺ ነገር ቲክቶክ ላይ ማን እንዳለታ እንዳታጨው አስተማማኝ መረጃ እናንተ ስንት ነው ተጋባ والله حلو سوو غندي ነው በፍቅር ነው የሚጋባው በትኩረት ምናም ብዛታቸው ቤተ መንግስቱን ይወረረው ሲጀመር ሰርገኛ ነው ግን በነገራችን ላይ የሁሉ ሰው እየተጋባ እንዴ ነው ቦታ የሚበቃው እሰይ ለዜብራም ተሰጥቷል ቀልድ ለሚዳያም ቦታ ተሰጥቷል አንተ ግን እነሱ ወለጡና ግን አይ ተመስገነን በል አንድ ጊዜ ለምን አትሉም በፊት እዛ ያሉ ሴቶችን እዚህ ለምን ታስገባው ሴት ማሳየት حرام ነው ሀጅ ነብይ ናቸው ጸጉር መስሎ ነው ዊግ እኮ ነው ዊግ ነው ጸጉር ነው حرام እንግዲህ ቤተ መንግስት ሆኖ እንደዚህ መቃወም ማለት ተሰውት እንዴት አይነት መብት እንዳለ አይውስ ሌላ ሰርክ ሰው ይጋባል ሰው ይጋባል በሚያሳዝን ሁኔታ ያገቡትም እዛሽ ጋር መኪና አለች እንዳታስበሉኝ በሉቻው ይመቻችሁ ወዳችኋል